ለብሼ ልሳቅ ማን ነው? አውነተኛ ስሙና ታሪኩ ሳይታወቅ ብዙ ኖረ። ግላ ህይወቱን ቆቅልሽ አይሞቀው አይበርደው አዛውንቶቹ ኬረዳሽ ይሉታል። ግድ የለሽ ለማለት ነው። የከፋ የህይወቱ ጣውረድ ፈተና ችግር ምስቅልቅል ሰዎች ራሳቸውን እንዲጥሉ ትናንትን እንዲረሱ ዓለምን እንዲንቁ ያደርጋቸዋል። ምን ለብሼ ልሳቅ ትላንቱን ለመርሳት በሳቁ ውስጥ የሚሸሸግ አይነት ሰው ነው። ህይወት በብዙ መድብሎች የተሞላች ተነባ የማታልቅ መጽሐፍት ናት። ትጉህ አንባቢ ከተገኘ እያንዳንዱ ሰው ራሱ መጽሐፍ ነው። የሚነበቡና የማይነበቡ ምልአት ገጾች አሉት። ምን ለብሼ ልሳቅ በሚገጥመው ነገር ተንከትክቶ ከመሳቅ ውጪ ስለራሱ አይወራም። የተወሰኑ የመንደሩ ተማሪዎች መጠነኛ ፍንጭ ከማግኘታቸው ውጪ ማንነቱ እንቆቅልሽ እንደሆነ ዘልቋል። ይሄ እብድ አውቋበድ የሚሉት ብዙዎቹ ባለባበሱና በአነጋገሩ ነው። እብድ ውስጥ ስንት ቁም ነገር አለ። አሁን ይሄ እብድ አውቋበድ አሁን እኔም አብድ ነኝ ከናንተ የተሻልኩ እብድ ይላቸዋል። እንዲያ ሲል ሰው ሁሉ በሳቅ ያውካካል። እብድና ዘበናይ ያሻውን ነው የሚናገረው ይሉ የለ የድሮ ሰዎች። ስለምን ለብሼ ልሳቅ ማንነት ሰዎች እርግጠኛ ባይሆኑም የየራሳቸውን ግምት ይሰጣሉ። ከፊሉ ጭቃ እየለወሰ ከሚዘፍነው አንቺ ልጅ ከሚለው እንግርግሮ ተነስተው አይ በሆነች ልጅ ፍቅር ተለክፎና አብዶ ነው ይላሉ። አይ ፍቅር እንዲህ ራስ አስጥሎ ወፈፌ እብድ ያስመስላል እንዴ? አይሆንም አይሆንም፣ ሌላ ነገር ገጥሞት ይሆናል ሲሉ፣ ሌሎች ደግሞ አይ ወይ ጎበዝ ተማሪ ሆኖ ሳለ በመቀኝነት በመተት አሳብደውት ይሆናል የሚሉም አሉ። ሁሉም የሚደመመው ሳይዛነፍ ስራውን በመስራቱ ነው። ምርጥ ጭቃ አብኪና ለሳኝ፣ እሱ ብቅ ባለ ቁጥር መጣ መጣ በሚል ሁሉም ለመሳቅ በመዘጋጀት በነገር ይነካከዋል። ወጋ ወጋ ያደርጉታል። እሱ ምን ገዶት ፈጣን ምላሽ ይሰጣል። ወጣት ሴቶች፣ በመካከለኛ እድሜ ያሉ እናቶች፣ አዛውንቶች ጭምር ቀልድ አዋቂነቱን ይወዱለታል። ሴቶቹ መልሱን በመናፈቅ እናግባህ ይሉታል። የዚህ ጊዜ ከት ብሎ ይስቅና ጉልበቴ ጭቃ በማብኳትና በመለሰን አልቋል፣ ከእናንተ ጋር ማን ይታገላል ይላቸዋል። ቤት ሙሉ ሳቅ ይሳቃል። ግን ቆንጆ መሆኔን አውቃለሁ፣ ያውም ባለ ከረባት ዘናጭ ሲላቸው ሁሉም በሳቅ ይዝረከረካሉ። ለመቀለድ ጎተት ሲያደርጉት አንዷን በድንገት አቅፎ ልሳም ይላል። ያኔ የሀገር ሳቅ ይባርቃል። ስንታችሁን ላግባ? አረ ጉድ ነው፣ ምን ለብሼ ልሳቅ ይላል። እኔ በማለት ልብሱን ሲጎትቱ ይጮኋል። አረ ሊገሉኝ ነው ድረሱልኝ እንደ ማለት። ጨዋታ አዋቂ ስራውን አክባሪ ነው። ስራውን ሰርቶ ሲጨርስ ብዙ አይቀመጥም። ቶሎ ለባብሶ በዚያው በተለመደ ሁኔታ ፈጥኖ አካባቢውን ይለቃል። ጠርጣራ ነው። የሚከተሉት ሰዎች እንደሚኖሩ ይገምታል። በአንድ መንገድ አይሄድም፣ በመጣበት አይመለስም። ያሳብራል፣ ይቀያይራል፣ እየሳቀ ይገላምጣል። ምን እንደሚያወራ ባይታወቅም ብቻውን እጆቹን እያወናጨፈ ያወራል። ብቻውን ይስቃል። አረ ይቆጣልም። ከራሱ ጋር ግብ ግብ የያዘ ይመስላል። ብቻ አልፎ አልፎ ቀረብ ያለ ድምፁን የሰሙ ሰዎች በለው በለው እንግዲህ ይላል ይላሉ። ወደኋላ ያያል፣
ደግሞ በራሱ ዓለም ይያወራ ፈጠን ብሎ በመዝለል እንደሚዳቆ ይስፈነጥራል። እንጣጥ እንጣጥ እያለ ይሄዳል። ይሄ ሰው ራሱም እኮ ቲያትር ነው። ምንድነው ግን ለሚስጥሩ? አጥብቆ የሚሸሸው የሚፈራው ራሱን የጠላበት ወይ የለወጠበት ምክንያት ይኖራል። ከሱ በቀር የሚያውቀው የለም። ማን እንደሚከተለው ይለያል ይላሉ ተከታትለው የሞከሩት ሰዎች። ከመነን ተነስቶ ሽሮ ሜዳ እዛ የነው ሲሉ 6 ኪሎ ወይም አፍንጮ በር ሲያሻውም አራዳ ጊዮርጊስ ይከሰታል። አንድ ጊዜ የሚሰራበት ሰፈር አካባቢ የሚያውቁት ጎረምሶች ምን ለብሼ ልሳቅ ፒያሳ ይሄዳል ይታያል ብለው በፍጹም አልገመቱም ነበርና መሃል ፒያሳ በዛው አለባበሱ ካፌ በረንዳ ላይ ቁጭ ብሎ ሲያዩት ይገረማሉ። እሱ ነው ሌላ በሚል ተደናግጠው ቀረብ ብለው ምን ለብሼ ልሳቅ ምን ታደርጋለ? ፒያሳ ሲሉት ረጅም ሳቅሳቀ። ስቆም አላበቃ። ከጎኑ ካፌው በረንዳ ላይ ዘመናዊና የዘናነጡ ሰዎች ተቀምጠዋል። ወደ ሰዎቹ ዞር አለና እነዚህ ልጆች ያሉትን ተመልከቱ ሲል ሰዎቹ በሳቅ ፈነዱ። አየ ልጅ ነገር ለማለት አንደኛው በድንገት አያ ለማወቅ እናንተ እኮ አታውቁትም እኛም ከስንት ዘመን በኋላ ነው ያገኘነው አረጋጅሬ አለ በድንገት። አሳድጋ የምትበላ ድመት የሆነች ሀገር አለ ለጠቀና ድንቅ ብልሃል አለው ሌላኛው። ስንት ታሪክ ያለው ሰው ነበር እኮ አልና ዝም አለ። ይሄኔ እኔ ታሪክ የለኝም ታሪክ አታውሩ ዛሬ ሌላ ሰው ነኝ አለ ምን ለብሼ ልሳቅ። ከተለያዩ በርካታ አመታት የሆናቸውን ሰዎች የለያቸው ካፌው በረንዳ ላይ ከተቀመጡ በኋላ ሲሆን ተነስቶ ለመሄድ ከጅሎትም ነበር በግድ ይዘው ያቆዩት። በዚሁ መሃል ነው ወጣቶቹ ሲያልፉ ፒያሳ ካፌ በረንዳ ላይ ተቀምጦ ሲያዩት ተገርመው አጠገቡ በመሄድ ያናገሩት። ለካስ መንደር መንደሩን እየዞረ የሚሰራው የሚያውቁትን ብቻ ሳይሆን ትናንትን ለመሸሽና ለመርሳትም ነበር። ተው እንጂ ክብረት ተው ተው አለው አንደኛው ኮስተር ብሎ። የቱን ክብረት የምትተውና የተቀበረውን ክብረት ነው የምትለው? አለናው ካካ። ክብረት ከሞት 15 አመታት አልፈዋል አላቸው። እኔ ክብረት አይደለሁም ሲል ምን ለብሼ ልሳቅ በጎምዛዛ መልኩ መለሰ። አጠገቡ የተቀመጡት ያንየው ዘመነኞች ሁሉም ያውቁት ነበርና አቀረቀሩ። ምን ለብሼ ልሳቅ ወደ ወጣቶቹ ዞር ብሎ ሰማችሁ አላቸው። አራዳም ሆነች ቢያሳ እናንተ ሳትፈጠሩ ያቀናናት የዘነጥንባት የደነስንባት የታየንባት መቼ በመጡ የተባልንባት ነበረች። ውቲ ማቲው ሳይፈላ ኩታራው ሳይፍጫጫ ከኔ በላይ ሰው የለም ሳይል በነበርትናን ካስተርና በነጀምስ ቦንድ ፊልሞች ነበር የምንዝናናው። አምፒር ኢትዮጵያና ሲኒማ አድዋ አይ ዘመን አይ ጊዜ አለና ተንገፈገፈ። እንደገና ተንፈቅፍቆ ሳቀና ዝም አለ። ፒያሳ መታየት ብርቅ ነው እንዴ? ሲል ወጣቶቹን ጠየቀ። እብድ ፒያሳ ምን ያደርጋል ነው የወጣቶቹ አግድም ጥያቄ። ገብቶታል። ግን እኮ ለእብዱም ሀገሩ ነች አላቸው። ይሄ ሰው ብዙ ታሪክ ያለው ሰው ነው። እንደዚህ የሆነው ከባድ ፈተና ገጥሞት መሆን አለበት አለ አንድ ወጣት። አንዳንዱ ሰው ብዙ ያየ ብዙ ያሳለፈ በሆነ አጋጣሚ የህይወት ጣፈንታው የተቀየረ አግኝቶ ያጣ ወይ በክፉ ሀዘን የተመታ በክፉ ፈታኝ ችግር ውስጥ በማለፉ ውስጡ የተጎዳ የህይወቱ መስመር የተቀየረ ይሆናል። እንዲህ አይነት እልፍ ሰዎች አሉ በየመንደሩ በየሰፈሩ። ሰው ራሱ ብዙ ያልተነበበ መጽሐፍ ነው ያለው ማን ነበር? ነው እኮ ሰው ራሱ ከአንድ ትልቅ ቤተ መጽሐፍት በላይ ነው። የድሮ አራዳ ፒያሳ እነ እሪ በከንቱ ባሻ ወልዴ ችሎትና ሌሎችም ያንየው ዘመን ስልጡንና አራዳዎች መገናኛና መዝናኛ ነበሩ። እነ ሙሉቀን መለሰ ዘፈን የጀመሩበት እናሰገደች አላመረው መጠጥ ቤት እነ ገዳም ሰፈር ውቤ በረሃ በዛን ዘመን ብዙ ታሪክ የተሰራባቸው ብዙ የተዘፈነላቸው የተዘመረላቸው
እነ ቡጊ ቡጊና ማሪንጌ ቻቻ የተደነሰባቸው። ደናሾቹ ደግሞ ያኔው ዘመን ጌቶች እነ ምን ለብሼ ልሳቅ ነበሩ። የፊተኞቹ አላ የኋለኞቹ ፊት ቆመው የሚታዩባት ድንቅ ሀገር ኢትዮጵያ። አለ ከተቀመጡት ሰዎች አንደኛው። ጉድ እኮ ነው ሰውና ዘመን፣ ዘመንና ሰው ሲፈራረቁ። ክብረት ጫኔ ብሎ ጠራው ምን ለብሽ ልሳቅን። በድንገት አቤት አለና ክብረትነቱን አረጋገጠ። ልጆቹ የምን ለብሽ ልሳቀው ነተኛ ስም ታወቃሉና ተደመሙ። እኔ ክብረት አይደለሁም ማለት አይደለሁም ነው አለና ዳግም ለማስተባበል ሞከረ። እኔ ጭቃ ረጋጭና ለሳኝ ነኝ፣ ስሜም ምን ለብሽ ልሳቅ ነው አላቸው። ክብረታችሁን ፈልጉት። የዛሬው ጭቃ ለሳኝ፣ የትናንቱ ዘናጭ፣ የመሃል ከተማው አራዳ ዘልቆ የተማረው ፍቅርና ጨዋታ ወዳዱ የለውጥ መሪና ዘማሪ፣ በመንግስት ላይ ያሳምጻል ተብሎ በጸጥታ ሚኒስቴር የትም ቦታ ስራ እንዳይቀጠር በንጉሰ መንግስት የታገደው ክብረት ጫኔ ሲል ጠራው። ካፌው በረንዳ ላይ ከተቀመጡት አንዱ ደገመና ቆመው የነበሩ ወጣቶች ማመናቀቷቸው ደነገጡ። እጅግ ብዙ ፈልገንህ ቦታ አልታወቀም፣ በስምህ ድሮ የሚያውቅህ ሰው ብንጠይቅ አልተገኘህም አሉት ባልደረቦቹ። እኔ እኮ ክብረት ጫኔ አይደለሁም፣ ተሳስታችኋል። ሞቶ ስለተቀበረ ሳታወሩ እኔ ምን ለብሼ ልሳቅ ነው ስሜ፣ ስራዬም ጭቃ ቡኪና ለሳኝ ነው ሲል ደገመላቸው። የምትሉትን ሰው አላውቀውም፣ ካልፈለጉት ደገመው። ዓለም እንዲህ ናት፣ ወሽካታ፣ ዘብራቃ፣ ቀጣፊ፣ አታላይ፣ አማላይ፣ ዝሙተኛ፣ ስቃ ገዳይ፣ ሰው በላ ሲል ተናገረና ለመሄድ ከተቀመጠበት ተነሳ። እባክ ቢሉትም በእጅ አላለም፣ ትቷቸው ሄደ። ከአዲስ ዘመን ጋዜጣ ሐምሌ 25 2011 ዓ.ም።